ኢትዮጵያ በስደተኞች ጉዳይ ላይ ከምን ጊዜውን በተሻለ ለመስራት የሚያስችላትን ስምምነት ከተባበሩት መንግስታት ድርጅት ጋር ተፈራረመች የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በኢትዮጵያ ከተመድ ከፍተኛ ኮሚሽን ምክትል ተወካይ ቪንሴንት ጋር በዚህ ዙሪያ ተወያይቷል ትዕግስት ንጉሴ ተጨማሪ አላት ኢትዮጵያና የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በስደተኞችና ከስደት ተመላሾች ዙሪያ በቅርበት ለመስራት ተስማምተዋል የሰራተኛና ማህበራዊ ጉዳይ ሚኒስተር ኤርጌጎ ተስፋኤ በኢትዮጵያ የተመድ የስደተኞች ከፍተኛ ኮሚሽን ምክትል ተወካይ ቬንሰንት ጋር ተወያይተዋል በውይይቱ ወቅት ኢትዮጵያና ኮሚሽኑ በኢትዮጵያ በሚገኙ ስደተኞችና ከመካከለኛው ምስራክ ከስደት በተመለሱ ኢትዮጵያውያን ተጠቃሚነት ዙሪያ በቅርበት ለመስራት ተስማምተዋል ከዚህ ባለፈም ከስደተኞች ጋር በተያያዘ ለሚሰሩ ስራዎች ነቶካርታ የሚያዘጋጅ የቴክኒካል ባለሙያ ቡድን ለማዋቀር ነው የተስማሙት ሚኒስትሯ በዚህ ወቅት ኢትዮጵያ በሀገሪቱ በተለያዩ አካባቢዎች ሰፍረው ከሚገኙ ስደተኞች ጋር በተያያዘ መንግስት ጠንካራ ስራ እየሰራ መሆኑን ተናግረዋል ስምምነቱ ኢትዮጵያ በስደተኞች ጉዳይ ላይ ከምንጊዜም በተሻለ እንድትሰራ ያደርጋታል ኢትዮጵያ ስደተኞችን ተቀብላ በማስተናገድ ረገድ የቆየ ልማድ እንዳላት ያነሱት ሚኒስትሯ ስደተኞች በኢትዮጵያ እንደ እንግዳ እንደማይታዩም ገልጸዋል ከስደተኞች ጋር ተያይዞ አዲስ ህግ በህዝብ ተወካዮች ምክር ቤት መጽደቁን እና ለስደተኞች የስራ እድል መፍጠር የሚያስችል ፕሮግራም እየተቀረጸ መሆኑንም ሚኒስተሯ ጠቁመዋል በኢትዮጵያ የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ምክትል ተወካይ የሆኑት ቬንሰንት በበኩላቸው ኢትዮጵያ ከስደተኞች ጋር በተያያዘ እየሰራች ያለውን ስራ አድንቀዋል ኮሚሽኑ በስደተኞች መጠለያ ጣቢያ አካባቢ የመሰረተ ልማት ግንባታን ጨምሮ ኢትዮጵያ የምታደርገውን ሰብአዊ እርዳታ የመደገፉ ዋነኛ አላማ እንዳለውም አንስተዋል በተጨማሪም በኢትዮጵያ ለሚገኙ በዋናነት የሱዳን ኤርትራና ሶማሊያ ስደተኞች የቁሳቁስ ድጋፍና ጥበቃ ያደርጋል ማለታቸውን ከሰራተኛና ማህበራዊ ጉዳይ ሚኒስተር ያገኘ ነው መረጃ ያመላክታል